ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን መረጃዎች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና የኢትዮጵያ ቃለ ሕይወት ቤተክርስቲያንና የዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ሥራ አብሮ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ላይ ተፈራረሙ። የሐዋሳ ቃለ ሕይወት አጥቢያ ቤተክርስቲያናት ኅብረት የወጣቶች አገልግሎት ዓመታዊ ኮንፈረንስ በስኬት ተጠናቀቀ። ከውጭ ሱዳን በዓለማችን ከባድ የተባለውን ረሃብ በማስተናገድ ላይ እንደምትገኝ ተገለጸ። ወደ ተመልካቾቻችን ከእናንተ ጋር አብረን የምንቆየው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያንና የዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ሥራ አብሮ በጋራ ለመስራት የሚያስችላቸው የመግባቢያ ሰነድ ላይ ተፈራረሙ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። ቀደም ባሉት 10 ዓመታት በላይ መንፈሳዊ አገልግሎቶችን በጋራ እየሰሩ የቆዩት የኢትዮጵያ ቃለ ሕይወት ቤተክርስቲያንና ዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ሥራ አብሮ በጋራ ለመስራት የሚያስችላቸው ሰነድ ላይ ሐምሌ 1 2016 ዓ.ም ተፈራርመዋል። መርሃ ግብሩን ጸሎት በማድረግ የኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሽን መምሪያ ኃላፊ ዶክተር ቀለሜ ቃና ያስጀመሩ ሲሆን በመድረኩ ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምኦን ሙላትና የዊክሊፍ ኢትዮጵያ ዳይሬክተር አቶ ተፈራ እንዳለው ንግግር አድርገዋል። ዶክተር ስምኦን ሙላት አብሮ መስራት ሩቅ እንድንሄድ ያደርጋል። መጽሐፍ ቅዱስ ትርጉም ትልቅ ስራ ነው። እኛ የምንሰራው የእግዚአብሔርን ስራ ነው በማለት ሁለቱ አጋር ድርጅቶች የቆየ ግንኙነት እንዳላቸው ተናግረዋል። የዊክሊፍ ኢትዮጵያ ዳይሬክተር አቶ ተፈራ እንዳለው በበኩላቸው የኢትዮጵያ ቃለ ሕይወት ቤተክርስቲያን በቦርድ አባልነት በዊክሊፍ ኢትዮጵያ ተሳታፊ መሆኗን በማንሳት ተቋሙ ሲመሰረት ብዙ ምክር ለግሳ ከጎናችን የቆመች ቤተክርስቲያን ናት። ቤተክርስቲያን ከእግዚአብሔር የተቀበለችውንም ትፈጽማለች ብለዋል። ስሜ ተፈራ እንዳለው እባላለሁ። የዊክሊፍ ኢትዮጵያ መጽሐፍ ቅዱስ ትርጉም ስራ ማህበር ዳይሬክተር ነኝ። ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር ዛሬ የተፈራረምነው ሜሞራንደም ኦፍ አንደርስታንዲንግ ወይም የመግባቢያ ውል ላለፉት 10 ዓመታት በዊክሊፍ ኢትዮጵያ እና በኢትዮጵያ ቃለ ሕይወት ቤተክርስቲያን መካከል ሲደረግ የነበረውን የመጽሐፍ ቅዱስ ትርጉም ስራ፣ የቤተክርስቲያን ተከላ፣ የዲሳይፕልሺፕ ሜኪንግ ፕሮግራሞችን እንደዚሁም የተለያዩ ዘርፈ ብዙ የሆኑ መንፈሳዊ አገልግሎቶችን መቋጫ በሜሞራንደም ኦፍ አንደርስታንዲንግ ማሰር ስለነበረብን ዛሬ ያንን የመጣንበትንም ጉዞ 10ኛ ዓመት ጉዞአችንን ሴሌብሬት እናደርጋለን በጋራ እንደ ሁለት ተቋማት። በተጨማሪ ደግሞ የሚቀጥሉት ዓመታትን በአፍሪካ፣ በኤዥያ እንዲሁም በተለያዩ ቦታዎች ላይ የመጽሐፍ ቅዱስ ትርጉም ስራ ሰራተኞችን በሚስዮናዊነት ቤተክርስቲያኒቱ ስታሰማራ በጋራ አብረን ልናገለግል በሪጅኑ ላይ አሁን በስድስት ሀገሮች እንሰራለን። እነዚህ በስድስት ሀገሮች የምንሰራባቸውን ቦታዎችና አካባቢዎች ላይ የመጽሐፍ ቅዱስ ትርጉም ስራን በጋራ በመተባበር የቤተክርስቲያን ተከላንም እንደዚሁ በጋራ ለማገልገል የተፈራረምንበት እለት ነው። አክለውም አቶ ተፈራ እንዳልካቸው ዘርፈ ብዙ ስራዎችን በጋራ እየሰራን እንገኛለን። ከዚህ መካከል በሚሽን ስራ ከ30 በላይ ሚስዮናውያንን በዓለም አቀፍ ደረጃ ለመላክ ተዘጋጅተናል በማለት ለዝግጅት ክፍላችን ገልጸዋል። እንግዲህ የመጽሐፍ ቅዱስ ትርጉም ስራ ሁላችንም እንደምናውቀው ሁላችንም የመጽሐፍ ቅዱስ ትርጉም ስራ ውጤቶች ነን። ማናችንም የመጀመሪያ ኦሪጂናል ቋንቋዎች የምንላቸው ነው የመጽሐፍ ቅዱስ የተጻፈበትን ቋንቋዎች ግሪክና ሂብሩ ተምረን አይደለም ወደ ክርስቶስ መንግስት የፈለስ ነው። ሁላችንም የተተረጎመልንን የአማርኛ መጽሐፍ ቅዱስ አንብበን ወይንም ሌላ ቋንቋ መጽሐፍ ቅዱስ አንብበን ነው የተረዳ ነው ወደ ክርስቶስ ሙላት ወይንም እውቀት የመጣ ነው። መጽሐፍ ቅዱስ ትርጉም በ7379 ቋንቋዎች ሊደረግ ይገባል። በጠቅላላ ዓለም ላይ 7379 ቋንቋዎች አሉ። በአፍሪካ ደግሞ በጣም ብዙ ቋንቋዎች አሉ። በኢትዮጵያ ደግሞ 87 ቋንቋዎች አሉ። እያንዳንዱ ቋንቋ ከትልቅ ቋንቋ እስከ ትንሽ ቋንቋ ድረስ በራሱ አፍ መፍቻው ህልም በሚያለምበት በዚያ መጽሐፍ ቅዱስን ሊያነብ ሊዘምር ይገባዋል። ያ ትልቁ አገልግሎታችን ነው። የቤተክርስቲያኒቱም የዘመናት አገልግሎት ነው። ቤተክርስቲያኒቱ ኢትዮጵያ ውስጥ ከጀመረችበት ጊዜ ጀምሮ በሊትሬሲ መሰረተ ትምህርት፣ ትምህርት ቤቶችን በማስፋፋት ክሊኒኮችን በማስፋፋት እንዲሁም ደግሞ መጽሐፍ ቅዱስንም በመተርጎም
ለዘመናት ቆይታለች። እንችን ቤተክርስቲያን ጋራ በጋራ የሚቀጥሉትን አመታት በብዙ ቋንቋዎች አፍሪካ ውስጥ ባሉ በሌሎች ሀገሮች ባሉ ቋንቋዎች ላይ ሚስዮናን በመላክ የመጽሐፍ ድስትርጉም ስራን በጋራ እንሰራለን የሚል እምነት አለን። የስራ ስምምነቱን سنፈራረም አዲስ አሃዱ ብለን የምንጀምረው አይደለም ያሉት ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሽን መምሪያ ኃላፊ ዶክተር ቀለሜ ቃና ሲሆኑ አያይዘውም የታላቁን ተልኮ የወንጌል አገልግሎት እንደገና አጠናክረን የምናስቀጥል ይሆናል ብለዋል። እኔ ዶክተር ቀለሜ ቃና እባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሽን መምሪያ ኃላፊ በመሆን አገለግላለሁ። ስለዛሬው ቀን ከሁሉ አስቀድሜ እግዚአብሔርን ማመስገን እፈልጋለሁ። ዊክሊፍ ኢትዮጵያና የኢትዮጵያ ቃለ ሕይወት ቤተክርስቲያን በባለፉት በርካታ አመታት በጋራ እጅ ለእጅ ተያይዘው ልብ ለልብ ተቆራኝተው በመጽሐፍ ቅዱስ ትርጉምና ተያያዥ በሆኑ አገልግሎቶች ዙሪያ ለአመታት አብሮ ሲያገለግሉ ቆይቷል። በዚህ አገልግሎትም እግዚአብሔር በብዙ ባርኮናል። ክብር ለእግዚአብሔር ይሁን። ዛሬ ሜሞራንደም ኦፍ አንደርስታንዲንግ ወይም ያገልግሎት ወይም የስራ ስምምነት አብረን ስንፈራረም አዲስ አሃዱ ብለን የምንጀምረው አይደለም። ዊክሊፍ ኢትዮጵያና የኢትዮጵያ ቃለ ሕይወት ቤተክርስቲያን ሂስቶሪካል አታችመንት ታሪካዊ ተዛምዶ አብረን የተገመድን ቀደም ሲል እንዳልኩት በርካታና ሰፊ ስራዎችን በመጽሐፍ ቅዱስ ትርጉምና ስክሪፕቸር ኢንጌጅመንት ሰዎች የተተረጎመውን መጽሐፍ ቅዱስ በአፍ መፍቻ ቋንቋቸው ማንበብ እንዲችሉ በማገዙ ዙሪያ ሌሎችንም አገልግሎቶችን ጨምሮ አብረን ተጠምደን እግዚአብሔርን ስራ ስንሰራ ቆይተናልና የዛሬ የውል ስምምነታችን አላማ ይሄንን ስራ መልክና ቅርጽ ባለው መልክ አጠናክረንና አስፍተን አጎልብተን ለመቀጠል ታስቦና ታልሞ እንጂ አሃዱ ብለን አዲስ ምን ጀምረው አገልግሎት ስራ አይደለም። ይሄ ከዚህ በኋላ ምን ለውጥ ያመጣል? በአገራችን ውስጥም ሆነ ከአገር ውጪ ሚስዮናውያን በመላክ ወንጌልን በማሰራጨት አዳዲስ አጥቢያዎችን በኢትዮጵያ ውስጥም ከኢትዮጵያ ውጪም ለመትከል በሚደረገው የእግዚአብሔር ሙዋናና አንደኛ በሆነው በታላቁ ተልእኮ አገልግሎት ዙሪያ እንደገና ተጠናክረን ምንቀጥልበት ነው የሚሆነው። የዊክሊፍ ኢትዮጵያ ምክትል ዳይሬክተር እና የመጽሐፍ ቅዱስ ክፍል ኃላፊ የሆኑት አቶ ጌታቸው ዮሐንስ ያለ ቤተ ክርስቲያን ዊክሊፍ ብቻውን ያገለግል አይችልም በማለት የመጽሐፍ ቅዱስ ትርጉም ስራ በተመለከተ ቤተ ክርስቲያን የመሪነት ሚናን መውሰድ አለባት ሲሉ መልእክታቸውን አስተላልፈዋል። ጌታቸው ዮሐንስ እባላለሁ። የዊክሊፍ ኢትዮጵያ ምክትል ዳይሬክተር እና የመጽሐፍ ቅዱስ ትርጉም ስራ ክፍል ኃላፊ ነኝ። በዊክሊፍ ኢትዮጵያ እንደገና የመጽሐፍ ቅዱስ ትርጉም አማካሪ ነኝ ማለት ነው። እንግዲህ ዊክሊፍ ኢትዮጵያና ቃሌው ቤተክርስቲያን ለረጅም አመታት አብረው ሲሰሩ ሲያገለግሉ የነበሩ አጋር ድርጅቶች ናቸው፣ እህት ድርጅቶች ናቸው። ዊክሊፍ ኢትዮጵያ በመሰረቱ የመጽሐፍ ቅዱስ ትርጉም ስራ እንደ ዋና የስራ አካል አድርጎ የሚንቀሳቀስ ድርጅት ሲሆን ያለ ቤተ ክርስቲያን ዊክሊፍ ኢትዮጵያ ብቻውን ሊያገለግል አይችልም። ምክንያቱም ዊክሊፍ ኢትዮጵያ የቤተ ክርስቲያን አጋር ነው። ዋናው የዚህ ስራ ዋናው አካል ቤተ ክርስቲያን ነች። ሲጀመር ቤተ ክርስቲያን እንደ ዋና ስራዋ አድርጋ መስራት ካለባቸው ስራዎች አንዱ መጽሐፍ ቅዱስ ትርጉም ስራ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደግሞ በኢትዮጵያ አንጋፋዋ ቤተ ክርስቲያን ናት። በምእመን ብዛትም በአጥቢያ ቤተ ክርስቲያን ብዛትም በኢትዮጵያ ቁጥር አንድ ቤተ ክርስቲያን እንደመሆኗ መጠን እንደገናም ደግሞ በተለይ የገጠሪቱን የአገሪቱን ክፍል በብዛት በወንጌል በማዳረስ ቃለ ሕይወት ቤተ ክርስቲያን ትጠቀሳለች። የመጽሐፍ ቅዱስ ትርጉም ስራው በአፍ መፍቻ ቋንቋ እንደሚተረጎምም ተገልጿል። የፕሮግራሙ መገባደጃ የሆነውም ድርጅቶቹ 10 ዓመታትን የዘለቁበት ክብረ በዓላቸውን በኬክ ወረሳና በፎቶ ጊዜ ያከበሩበት መርሃ ግብርም ነበር። የሐዋሳ ቃለ ሕይወት አጥቢያ ቤተክርስቲያናት ህብረት የወጣቶች አገልግሎት አመታዊ ኮንፈረንስ በስኬት ተጠናቀቀ። ሪፖርተራችን አማኑኤል ዴቢሶ እንደሚከተለው ያቀርባል። ከሰኔ 26 ጀምሮ እስከ ሰኔ 30 ድረስ የተካሄደው የአመታዊ ወጣቶች ኮንፈረንስ
አለኛ ቆሮንቶስ ምዕራፍ 10 31 ነበር እንደመሪ ጥቅስ አድርጎ የተነሳው። የተሸረሸሩ ያሉ መጽሐፍ ቅዱሳዊ ሴቶችን ጠብቅ በሚል ድረስ በአዋሳ ቃለ ሕይወት አጥቢያ ቤተ ክርስቲያናት ብረት የወጣቶች አገልግሎት ተሰናድቶ በአዋሳ ሚሊኒየም አዳራሽ የተካሄደው መርሐ ግብር በከተማው የሚገኙ 26 የቃለ ሕይወት አጥቢያ ቤተ ክርስቲያናትን እንዲሁም ሌሎች አብያተ ክርስቲያናትን ያቀፈ ነበረ። የዚህ ዓመታዊ ኮንፈረንስ ዋና አስተባባሪ የሆኑትና በታቦር ቃለ ሕይወት ቤተ ክርስቲያን የሚያገለግሉት መጋቢ ፍጹም ዘለቀ ከዝግጅት ክፍላችን ጋር ባደረጉት ቆይታ ፕሮግራሙ ሶስት ይዘቶች እንደነበሩት አስታውቀዋል። የመጀመሪያው ይዘት በርዕሱ ላይ ያተኮረ ትምህርትን መስጠት ሲሆን መታዘዝ፣ ማክበርና መዋደድ እንዲሁም መሰረታዊና መጽሐፍ ቅዱሳዊ እሴቶች ላይ ስልጠና የተሰጠበት ነበር። ከዚህም በመቀጠል ሁለተኛው መርሐ ግብር ቅዳሜ ጧት የጀመረ ሲሆን መርሐ ግብሩም ወደ 2000 የሚጠጉ አማኞች የተማሩትን ሐሳብ በድምጻቸው ያሰሙበት ትልቅ የጎዳና ላይ ሰልፍ ነበር። በዚህ መርሐ ግብር 26ቱም በከተማው የሚገኙ የቃለ ሕይወት አጥቢያዎች ድምጻቸውን ማሰማታቸው ተገልጿል። ሶስተኛውና የመጨረሻው መርሐ ግብርም የቡራኬና ዕውቅና የመስጠት የነበረ ሲሆን ይህ መርሐ ግብር በቃለ ሕይወት ቤተክርስቲያን እንዲሁም በቤተክርስቲያናት ውስጥ ለሚገኙና በሕይወት ጉዟቸው ለሌሎች ምሳሌ ለሆኑ የእምነት አባቶችና ለቤተክርስቲያን መሪዎች ዕውቅናን የመስጠትና ከእነርሱ ምክርና ቡራኬ መቀበል መርሐ ግብር እንደነበረ ተጠቁመዋል። በዚህም ዕውቅና የመስጠት መርሐ ግብር ላይ መጋቢ ተስፋዬ ጋቢሶን ጨምሮ ከቃለ ሕይወትና ከወንጌል አማኞች አብያተ ክርስቲያናት የተውጣጡ 10 አባቶች ዕውቅና ተሰጥቷቸው ጉባኤውን ባርከዋል። በመርሐ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞን ጨምሮ ከ6ቱ አጥቢያ ቤተክርስቲያናት የተውጣጡ የህብረት መዘመራን ጉባኤውን በዝማሬ እንደመሩም በታቦር ቃለ ሕይወት ቤተክርስቲያን መጋቢ እንዲሁም የኮንፈረንሱ ዋና አስተባባሪ የሆኑት ፓስተር ፍጹም ዘለቀ ለዝግጅት ክፍላችን አስታውቀዋል። በፕሮግራሙ ማብቂያ ላይ የአዋሳ አጥቢያ ቃለ ሕይወት ቤተክርስቲያናት ህብረት ወጣቶች አገልግሎት እየተሸረሸሩ ያሉ ሴቶቻችንን ጠብቅ በሚል ሀሳብ ባለ 10 ነጥብ መግለጫ አውጥተዋል። የፕሮግራሙ አዘጋጆችም ለዚህ ፕሮግራም መሳካት የበኩላቸውን አስተዋጽኦ የተወጡትን የአጥቢያ ቤተክርስቲያናት አባላት የመሰብሰቢያ አዳራሽን ለተከታታይ ቀናት በነጻ የሰጠውን የክልሉን መንግስት በገንዘብና በአይነት ድጋፍ ያደረጉትን ሆቴሎችና ፕሮግራሙን በሰላምና በጸጥታ እንዲካሄድ ከፍተኛ ሚና የተወጡትን የክልሉን የሰላምና ጸጥታ ቢሮ አመስግነዋል። በደማቅ ሁኔታ ሲካሄድ የነበረው ዓመታዊ ኮንፈረንስም በሕይወት ቴሌቪዥን የዩቲዩብ ገጽ በቀጥታ ሲተላለፍ መቆየቱ ተገልጿል። የቄሶች ኮንፈረንስ በአርባ ምንጭ ከተማ ተካሄደ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ምዕራብ ሲኖዶስ ውስጥ የሚያገለግሉ የሙሉ ጊዜ አገልጋይ ቄሶች የተካፈሉበት የአንድ ሳምንት ኮንፈረንስ ከሰኔ 24 እስከ 30 ቀን 2016 ዓ.ም በአርባ ምንጭ ከተማ ተካሂዷል። በኮንፈረንሱም በቤተ ክርስቲያኒቱ ዶክትሪን፣ ስርዓት አምልኮ፣ የመጋቢነትና የመሰዊ አገልግሎት ዙሪያ ለ116 ቄሶች ሰፊ ስልጠናዎች ተሰጥቷል። የኮንፈረንሱም ተካፋዮች የስልጠናውን ሀሳብ በውይይት አዳብረዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። በአመራር በግጭት አፈታትና በፋይናንስ አስተዳደር ላይ ስልጠና ተሰጠ። ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች። ለምስራቅ ጋምቤላ ቤተል ሲኖዶስ መሪዎች እንዲሁም በሲኖዶሱ ስር ከሚገኙ ፕሬስባይቴሪያኖችና ከተወሰኑ ማህበረ ምዕመናኑ ለመጡ መሪዎች በመሪነት በግጭት አፈታትና የፋይናንስ አስተዳደር ዙሪያ ስልጠና ተሰጥቷል። ስልጠናው ከሰኔ 25 እስከ ሰኔ 28 ቀን 2016 ዓ.ም ለአራት ተከታታይ ቀናት የተሰጠ ሲሆን በስልጠናው ከ60 በላይ መሪዎች ተሳትፈዋል። በተጨማሪም ተሳታፊዎቹ መሰረታዊ የመብራት አገልግሎት ጥገና የክህሎት ስልጠና ወስደዋል። በይዘቱ ተመሳሳይ የሆነን ስልጠና ሲኖዶሱ በየዓመቱ በአሜሪካ ከሚገኘው ኦሊቬት ፕሬስባይቴሪያን ቤተ ክርስቲያን ጋር በትብብር እንደሚያዘጋጅ ከሲኖዶሱ ለመረዳት ተችሏል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን። ሱዳን በዓለማችን ከባድ የተባለውን ረሃብ በማስተናገድ ላይ እንደምትገኝ ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። በዓለም አቀፍ ደረጃ እርዳታ እንደሚያደርገው እንደ ወርልድ ቪዥን ሪፖርት መሰረት ሱዳን በታሪክ ከተመዘገቡ ከፍተኛ የምግብ እጥረቶች አስከፊ የሆኑት መካከል አንዱ የሆነ የምግብ እጥረት እየተጋፈጠች ትገኛለች። በአሜሪካ የወርልድ ቪዥን ስራ አስፈጻሚ የሆኑት ኤድጋር ዛንዶቨር ከክርስቲያን ፖስት ጋር ባደረጉት ቆይታ በሱዳን እየተከሰተ ያለ አስከፊ የእርስ በርስ ጦርነት ሱዳናውያን ከፍተኛ የሆነ የሰላም እጦት እንዲያጋጥማቸው ምክንያት ሆኗል። ኢንተግሬትድ ፉድ ሴኩሪቲ ፌዝ
ክላሲፊኬሽን እንደዘገበው ከደህንነት ስጋት በተጨማሪ 25.6 ሚሊዮን ሱዳናውያን ከፍተኛ የሆነ የምግብ እጥረት እያጋጠማቸው ሲሆን ወደ 8.5 ሚሊዮን የሚሆኑ ሱዳናውያን ደግሞ አስቸኳይ የሆነ የምግብ እርዳታ ያስፈልጋቸዋል። IPC የተሰኘ ድርጅትም በግሬተር ዳርፉርና በግሬተር ኮርዶፋን የሚገኙ ነዋሪዎችን የሚነካ ረሃብ 14 አካባቢዎች ይፈጠራል የሚል ስጋት እንዳለውም ተናግሯል። ነገር ግን እየተፈጠረ ላለው ረሃብ ብቻኛ ተጠያቂ ከአመት በፊት የተፈጠረው የርስ በርስ ግጭት ብቻም አይደለም። ወርልድ ቪዥን እንዳስታወቀው ያለፈው ወር ሱዳን ለተከታታይ 3ኛ አመት ዝቅተኛ የሆነ የዝናብ መጠንም አስተናግዳለች። ይህም ብዙ ሰብሎች እንዳያፈሩ አድርጓቸዋል። በሀገሪቱ ከ190 በላይ ሰራተኞች ያሉት ወርልድ ቪዥን ስራ አስፈጻሚ የሆኑት ሳንዶቨር በቅርቡ በቻድና ሱዳን ድንበር አካባቢ በመገኘት ከግጭቱ የሸሹትን ሰዎች ለማናገር ሞክረዋል። ስራ አስፈጻሚው በእናቶች ላይ ከፍተኛ የሆነ ተስፋ መቁረጥ አስተውያለሁ። ልጆች ላይ ያየሁት ነገር ደግሞ እስከዛሬ አይቼው ከማውቀው ነገር በሙሉ የከፋ ነው በማለት ተናግሯል። በቆይታቸውም በግጭቱ ምክንያት ቤተሰቦቿን ያጣችና በሁለት አክስቶቿ አማካኝነት ለማምለጥ ብትችልም የቤተሰቦቿን ሬሳዎች ለማየት የተገደደች የ8 ዓመት ልጅ ለማግኘት ችለው ነበር። ከእርሷ ጋር ስላደረጉት ቆይታ ሲናገሩ የህፃኗ ታሪክ የብዙ ሱዳናውያን ህፃናትን ታሪክ የሚወክል ነው በማለት ተናግረዋል። ዋና ስራ አስፈጻሚው በጉብኝታቸው ጊዜ ያገኙት እናት ልጃቸው ከምግብ እጥረት የተነሳ 11 ኪሎ መሆኑን ያስተዋሉ ሲሆን ባሉበት አካባቢ በተፈጠረው ከፍተኛ ረሃብ ምክንያት ምናልባት ጉንዳኖች ያስቀመጡት እህል ካለ በሚል የጉንዳን ኩይሳ ላለማስነካት ጠብ ውስጥ መግባታቸውን በእንባ ሲናግሯቸው ልባቸው መነካቱንም ተናግረዋል። ለጉንዳን ቤቶች እየተጣሉ ያሉት ያላቸውን ብቸኛ የምግብ ምንጭ እርሱ ስለሆነ ነው። ይህ ብቻ ሱዳን ያለችበት ሁኔታ በደንብ ያስረዳል በማለት ሳንዶቫል ተናግረዋል። የተባበሩት መንግስታት የልጆች ፈንድ እንዳሳወቀው ወደ 9 ሚሊዮን የሚጠጉ ልጆች በሱዳን ከፍተኛ የሆነ የምግብ እጥረትና የንጹህ ውሃ እጥረት አጋጥሟቸዋል። ጦርነቱ ከተፋፋመበት ጊዜ አንስቶ ከ3800 በላይ ልጆች የተገደሉ ሲሆን እድሜያቸው ከ5 በታች ከሆኑ ልጆች መካከል 4 ሚሊዮን የሚሆኑት ከፍተኛ የሆነ የመቀንጨር አደጋ በመጋፈጥ ላይ ናቸው። ከነዚያም ውስጥ ወደ 730,000 የሚሆኑት ህጻናት የመሞት እድላቸው በጣም ከፍተኛ ነውም ተብሏል። በባለፈው አመት ሴቶችና ህጻናት ላይ ትኩረት በማድረግ ወርልድ ቪዥን ወደ 1.2 ሚሊዮን ለሚጠጉ ሱዳናውያን የምግብና የገንዘብ እንዲሁም የጤና የውሃና የንጽህና መጠበቂያዎችን ያካተተ እርዳታ ማድረጉንም አስታውቋል። የተባበሩት መንግስታት ለሱዳን አስቸኳይ እርዳታ 2.7 ሚሊዮን ዶላር ቢበጅትም ነገር ግን ወደ ሱዳን የደረሰው ገንዘብ 17.4% ብቻ እንደሆነ የወርልድ ቪዥን ተወካይ ለክርስቲያን ፖስት አሳውቋል። የተራዶ ድርጅቱ ዋና ስራ አስፈጻሚ እንደኔ ልምድ በአሜሪካ የሚገኙ ክርስቲያኖች በሱዳን የሚያስፈልገውን ነገር ሲያውቁ ለጋስነታቸው በመድሪቱ ላይ ይፈሳል በማለት በአለም አቀፍ ደረጃ ስለተፈጠረው ነገር ግንዛቤ መፍጠር መፍትሄ እንደሆነም ተናግሯል። መረጃውን ከክርስቲያን ፖስት አገኘነው። በአሜሪካ ቺካጎ ግዛት ጠፍቶ ለነበረው መጋቢ ቤተሰቦችና ወዳጆች ጸሎት እንዲደረግ ተጠየቀ። የአምስት ልጆች አባትና በኒውዝ እስራኤል ሚሽነሪ ባፕቲስት ቤተክርስቲያን የሰንበት መምህር እንዲሁም ረዳት መጋቢ የሆነው ሪቨረንድ ዋረን ቢርድ ቤተሰብና ወዳጆች እርሱን ለማግኘት ከፍተኛ ጸሎትና ፍለጋ በማካሄድ ላይ ነበሩ። ይህም የሆነው መጋቢው ያለምንም ፍንጭ ከጠፋ አንድ ሳምንት ካለፈው በኋላ ነበር። በቺካጎ ሰን ታይምስ ላይ በተለጠፈው ጋዜጣዊ መግለጫ ላይ የመጋቢው አክስት ሲናገሩ መጋቢያችን ለቤተሰቡ ምንም ነገር ሳይናገር እንዲሁ ራሱ እንደማይ ሰወር በማውቃችን በመጥፋቱ ከፍተኛ ጉዳት እየደረሰብን ይገኛል ያሉ ሲሆን ቤተሰቡ በመጋቢው ደንነት ዙሪያ ከፍተኛ ስጋት እንዳደረበትም ገልጸው ነበር። የፈሩት ደርሶ በአሁን ጊዜ በአዘን ላይ ተቀምጠዋል። የቺካጎ ፖሊስ እንዳወጣው መረጃ ቢርድ ለመጨረሻ ጊዜ የታየው በፈረንጆቹ ሐምሌ 2 ከ8 ቀናት በፊት ጆሌት በተሰኘው ቦታ ከጓደኞቹ ጋር ነበር። መርማሪዎቹም የመጋቢው መኪና በዚሁ ተመሳሳይ ቀን በጄፈርሰን መንገድ ላይ መታየቱን ለቤተሰቡ አስታውቀዋል። ከዛም ጊዜ አንስቶ እስከ ዛሬ ቀን ድረስ ቤተሰቡ ከመጋቢው ጋር የተያዘ ምንም አይነት ተስፋ ሰጪ መረጃ ለማግኘት አልቻለም ነበር። በዚህም መጋቢው ለመጨረሻ ጊዜ የነበረው ገጽታ በመዘርዘርም ቤተሰቡ ለጥቆማ አድራሻቸውን አስቀምጠው ነበር። የቤተ ክርስቲያኒቱ ዋና መጋቢም ያለረዳቱ አገልግሎት ምን ያህል እንደከበደው ሲናገር
ይሄኛው እሁድ እስከ ዛሬ ከሰበኳቸው ቀናት ከባዱ ነበር። ምክንያቱም ከቢሮ ወደ ቤተክርስቲያን ሁሌም ከጎኔ ከሆነው ሰው ውጪ ለብቻዬ መሄድ ከባድ ስለሆነ ነበር በማለት ተናግሯል። አክሎም ሐሙስ ቀን ከምሽቱ 1 ሰዓት ላይ በቤተክርስቲያኑ ለመጋቢው የጸሎት ፕሮግራም እንደሚካሄድ ቢያስታውቅም የመጋቢው አስክሬን መገኘቱን ተከትሎ የቤተክርስቲያኑ ልብ ተሰብሯል። ለአንድ ሳምንት ጠፍቶ የቆየው መጋቢ በጥቁር ሆንዳ መኪና ውስጥ እንዳለ ከነ መኪናው በዴንስ ፕሌስ ወንዝ ውስጥ ተገኝቷል። ፖሊስ የተፈጠረው ነገር እንዴት እንደተፈጠረ በማጣራት ላይ እንዳለ ያሳወቀ ሲሆን የዝግጅት ክፍላችንም ሁኔታውን ተከታትሎ ወደ እናንተ የሚያደርስ ይሆናል። መረጃውን ከክርስቲያን ፖስት አገኘነው። ወደ ተመልካቾቻችን ለዛሬው ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ በላስቲክ መንሳፈፊያ ላይ እንቅልፍ ወስዶት በውቅያኖስ ላይ ለሰዓታት ሲንሳፈፍ የቆየው ግለሰብ መነጋገሪያ ሆኗል። ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርባለች። ከታይዋን የባህር ዳርቻ በኪሎ ሜትሮች ርቀት ላይ የቀስተ ደመና ቀለም በያዘ የመዋኛ ላስቲክ ላይ ተንሳፈው የተገኙት የ58 ዓመት ጎልማሳ ራሳቸውን እንደ እድለኛ እንደሚቆጥሩ ሲናገራሉ። በፈረንጆቹ አምሌ 7 በታይዋን ባህር ዳርቻ ላይ በመትገኝ አሳ ማጥመጃ ጀልባ ላይ የነበሩ አሳ አጥማጆች ለየት ያለ ነገር በውሃው ላይ ያስተውላሉ። ከዛም ነገሩ ምን እንደሆነ ለማስተዋል ሲቀርቡ ነው ህፃናት ለመዋኘት የሚጠቀሙበት መንሳፈፊያ ላይ ከላይ እርቃኑን የሆነ የ58 ዓመት ግለሰብን ያስተዋሉት። በጀልባዋ ላይ የነበሩ ሰዎች የነፍስ አድን ጀልባ ወደ ጎልማሳው ልከው ከውሃ ሲያወጡት የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ብዙዎች ተቀባብለውት ነበር። እንደ ደከሙና እንደ ተጠሙ የሚያስታውቁት ጎልማሳ ምንም እንኳን ለ19 ሰዓታት በዛሽ መንሳፈፊያ ላይ ሲንሳፈፉ ቢቆዩም በተገኙበት ሰዓት ጤንነታቸው ላይ ይህን ያክል ችግር አልተስተዋለም ነበር። ሆንግናን የተሰኙት ጎልማሳ ላተረፏቸው ሰዎች ሲናገሩ ከሞቃት የስራ ቀን ለማረፍ ብለው ነበር በኒውታፔ በመዋኛ ፊኛ ውስጥ ሆነው ወደ ውሃ የገቡት እና የውሃው በቀስታ መንቀሳቀስ እንቅልፍ ያስተኛቸው ጎልማሳ ከሰዓት በኋላ ነበር ከባህር ዳርቻው ርቀው ራሳቸውን ያገኙት። ጎልማሳው ለእርዳታ ጮኸው እንደነበር ቢናገሩም ከባህር ዳርቻ መራቃቸው ማንም እንዳይሰማቸው እንዳደረጋቸው ተናግረዋል። ከቀናቸው የቀረውን ሰዓት በእጃቸው ሲቀስፉ የቆዩ ሲሆን በማግስቱም በአሳ ማጥመጃ ጀልባ ሰራተኞች ህይወታቸው ሊተርፍ ችሏል። አተራረፋቸውን የተመለከቱ የማህበራዊ ሚዲያ ተጠቃሚዎችም የሰውየው እድለኝነት የሚያስቀናው ነው እንዳገኙት ተናግረዋል። መረጃውን ከኦዲት ሴንትራል አገኘ ነው። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረን የቆየ ነው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።